ኢትዮጵያ እጆቿን ወደ ኦሮሚያ ትዘረጋለች እንጂ ያን ብልጽግና እንደ አሳ ነው። ብልጽግና እንደ ኤሊ አይደለም። እንደ አሳ በውሃ ውስጥ የሚዋኝና ከውሃ ሲወጣ መንቀሳቀስ የሚሳነው ሳይሆን እንደ ኤሊ በውሃ ውስጥ የሚዋኝ በአሸዋ ደግሞ የሚራመድ ፓርቲ ነው። በፈተና ውስጥ ሐሳብ እያፈለቀ ወደ አሸናፊነት የሚሄድ፣ በሰላም ጊዜ ችግኝ የተከለ፣ ከተማ እያጸዳ ልማትን የሚያፋጥን ፓርቲ ልክ የሚፈልጉት አጀንዳ ስላልሆንላቸው ብቻ እንባቸውን አብሰው የሚሄዱ ሰዎች ሳይጅግናቸው የሚፈልጉት አጀንዳ ስላልሆነ ብቻ እንባቸውን አብሰው የሄዱ ሰዎች አይቻለሁ። በጣም ሲጮሁ የነበሩ ሰዎች እንባቸውን አብሰው የሚፈልጉት ዘር ላይ ስላላደረገው ብቻ ጥለው ሄደዋል።